የፋሽስቱ አብይ አህመድ ቡድንና የኤርትራው አምባገነኑ ኢሳያስ አፈወርቂ ሰራዊት በትግራይ ህዝብ ላይ በሲቪላን ዜጎች ላይ ያካሄዱት ያለው አረመኔያዊ የሆነ የአውሮፕላንና የከባድ መሳሪያ ድብደባዎች ተጠናክረው እየቀጠሉ ይገኛሉ። በሁለት ቀናት ብቻ ከ210 በላይ የአውሮፕላንና የድሮን ድብደባዎች እንደፈጸሙ መረጃዎች የጠቆሙ ሲሆን በመስራቃዊ ዞንም በአጽቢ ወንበርታና በአለቴና አካባቢ በተካሄደው ድብደባ በርካቶች እንደሞቱና እንደቆሰሉ በአዲግራት ሆስፒታል የሚገኙ የጥቃቱ ሰለባዎች ይናገራሉ። ለኹሰሉ ስማዓልቲ ተወቂዐት ትሪኡ ወለኹም ተሓደ እግሩ ተሰይሩ እዩኒዮ በእርሻ ላይ ሰብለን እየሰበሰብኩ ያለ ነው ልጅን እንደተመታ የተነገረኝ። ልክ እንደምታዩት አንድ እግሩ ተሰብሯል። አንድ እግሩ ላይም የከባድ መሳሪያ ፍንጣሪዎች አሉት። በዓሊተና የተጎዲ እዝብልዘሉ ዓሊተና ናስቤዛ ኸገዘ መጽየና ሐለኹ በዓሊቴና ነው የተጎዳሁት። አስቤዛ ለማድረግ በመጣሁበት ጊዜ ነው የተመታሁት። ድብደባው ሲካሄድ 6 ሰዎች ሆነን ወደ ቤት ገባን። ከዛም የገባንበት ቤት ተመታና 6ታችን ተጎዳን። ከዛ ቤት ወጣን እየሮጥን ያለ ድጋሚ መታኝና እግሬ ተሰበርኩ። የአዲግራት አጠቃላይ ሆስፒታል ስራ አስኪያጅ ዶክተር አታክልት ሲዩም በበኩላቸው በተለያዩ አካባቢዎች የከባድ መሳሪያ ጉዳት የደረሰባቸው 39 ታካሚዎች እንዳሉ በመግለጽ በነዳጅ እጦት ምክንያት በርካታ ሰዎች ወደ ሆስፒታል የሚመጡበት እድል ያላገኙ እንዳሉም ይናገራሉ። ደዳት ካብ ዝጅመር ክሳብ እዚ አድግራት ሆስፒታል ዝመጹ ካጣላላ ናብ 33 ወሊል በከቢዱ ማጽና ሀፍ ድብደባው ከተጀመረበት እስካሁን ድረስ አጠቃላይ በሆስፒታላችን 39 ሰዎች አሉ። ወደ ሆስፒታላችን ሳይደርሱ የሚሞቱም በርካታ ናቸው። በየአካባቢው ቆስለው ወደ ሆስፒታል የሚመጡበት ትራንስፖርት አጥተው የሚሰቃዩም በጣም ብዙ ናቸው። ጥቃቱ የደረሰባቸው ወገኖች የአምባገነኑ ወራሪ ወታደሮች ከዚህ በፊት ሀብት ንብረታችን ከመወረራቸው በተጨማሪ በርካታ ቤተሰቦቻችን ገለውብን ሄደዋል ያሉ ሲሆን አሁንም ቢሆን ይህንን እኩይ ተግባራቸው እየፈጸሙት ስለሆነ ሁላችን ትግላችን አጠናክረን መቀጠል አለብን ሲሉም ገልጸዋል። ሻዕቢያ ታይገርና ኸይዱ ንብረትና ይሁን ኮበርታታትና ይሁን አጋንና ይሁን ድስውን ማንካውና ነሻህቴ ሓደገ እዩ ሕዝና ኸይዱ ሰውና እውን አርጊፍዎ እዩ ኸይዱ። የኤርትራ ወታደሮች ከዚህ በፊት ምን አድርገውን እንደሄዱ እናቃለን። ብርድ ልብሳችንና ድስታችን ሳይቀር ሁሉም ንብረታችን ነው የዘረፉን። ህዝባችንም ጨፍጭፈውት ነው ሄዱት። አሁንም ትግራዋይ የሚባል መኖር የለበትም ብለው ቆርጠው ተነስተዋል። ስለዚህ እኛም ቁጭ ብለን መጠበቅ የለብንም መታገል ነው ያለብን። ህላ ይሁጥ ረህምበይ አዚ አخفኩል ይህልሚዩ እኔ ለዳን ብቻ እንጂ እዚ ቁጭ አለለም። ይህ ለኔ ይበልጥ ያጠነክረኛል እንጂ አያንበረክከኝም። አሁንም ቢሆን ሊያጠፋኝ እየመጣላለው ኃይል ለማጥፋት ወደ ገንባር ወጣለው። ከኔ ለትግራይ ትስር